ሰበር ዜና። ዘመነ ካሴ በቅርብ ጓዱ ክህደት እንደተፈጸመበትና ጥቃት እንደተሰነዘረበት ተሰማ። ሰላም ጤና ይስጥልን ውድ የአፕዴት ኢትዮጵያ ቤተሰቦች፣ እነሆ ከታማኝና ውስጥ አዋቂ መረጃ ምንጮች የደረሱንን ወቅታዊ ሀገራዊና ዓለም አቀፋዊ መረጃዎችን ይዘን ቀርበናል። ዋና ዋና ዜናዎቹን አስቀድመን እንጠቁማችሁ። በአማራ ክልል የሚደረጉ ውጊያዎች ዛሬም ቀጥለው ውለዋል። ፋኖ ወልዲያ ከተማ መግባቱ ሲሰማ የሻለቃ መሪዎችን ጨምሮ በርካታ የአድማ ብተና አባላት ፋኖን መቀላቀላቸው ተሰምቷል። የክልሉን ውሎ የተመለከተ ጥንቅር ይዘናል። ሰበር ዜና። ዘመነ ካሴ በቅርብ ጓዱ ክህደት እንደተፈጸመበትና ጥቃት እንደተሰነዘረበት ተሰማ። የአማራ ፋኖ በጎጃም ሰብሳቢ የሆነው ዘመነ ካሴ በቅርብ ጓዶቹ በተፈጸመበት ክህደት የመከላከያ ድሮን ጥቃት ሰለባ ሳይሆን እንዳልቀረም እየተነገረ ነው። በዝርዝር የምንመለከተው ጉዳይ ነው። የፋኖ አባላት በአዲስ አበባ ከተማ ጥቃት ለመፈጸም ያደረጉት ሙከራ መክሸፉ ተሰማ። የፋኖ አባላቶች ከቀናት በፊት በአዲስ አበባ ከተማ ለመፈጸም ከሞከሩ ጥቃት ጋር የተገናኙ አዳዲስ መረጃዎች እጃችን ገብተዋል። ከምንጮች የደረሰ መረጃ ይቀርባል። የአማራ ክልል ፕሬዝዳንት የሆኑት አቶ አረጋ ከበደ ለፋኖ የመጨረሻ ማስጠንቀቂያ በሚል መልእክት መላካቸው ተሰማ። የአማራ ክልል ርዕሰ መስተዳደር የፋኖ አመራሮች አሁን ላይ ያሉበት እንደሚታወቅና የመጨረሻ ያሉትን አማራጭ ማቅረባቸው ተሰምቷል። ዝርዝሩን ይዘናል። ለዓመታት ግጭት ውስጥ የነበሩ የአማራና የኦሮሞ ብሔር ተወላጆች በፋኖ አማካኝነት እርቅ መፈጸማቸው ተሰማ። ፋኖ ከዚህ በፊት ግጭት ይፈጠርባቸው በነበሩ የወለጋ አካባቢዎች ቁርሾዎችን በእርቅ ለመፍታት እየሰራ እንደሆነም የሚወጡ መረጃዎች አመላክተዋል። ሙሉ መረጃውን እናደርሳችኋለን። በማስረሻ ሰጤ የሚመራው የአማራ ፋኖ ህዝባዊ ድርጅት በጎጃም አዲስ ኦፕሬሽን መጀመሩ ተሰማ። የማስረሻ ሰጤ ኦፕሬሽን የአማራ ፋኖ በጎጃም አመራሮች ላይ ያነጣጠረ እንደሆነም ተሰምቷል። ዝርዝር ይኖረናል። የፋኖ አመራሮች የያዙት አቋም ግትርና መዳረሻው የማይታወቅ በሚል በበርካታ አንጋፋ ምሁራን ጭምር ከፍተኛ ትችት እየቀረበበት እንደሆነ ተሰማ። በአማራ ክልል የትጥቅ ትግል እያደረገ የሚገኘው የፋኖ አመራርን በተመለከተ ጠንካራ ትችት የሚሰነዝሩ ምሁራን ቁጥር ከቀን ወደ ቀን እየጨመረም ይገኛል። ዝርዝር መረጃዎችን ይዘናል። አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ ዝርዝር መረጃዎቹ እናልፋለን። በአማራ ክልል የሚደረጉ ውጊያዎች ዛሬም ቀጥለው ውለዋል። ፋኖ ወልዲያ ከተማ መግባቱ ሲሰማ የሻለቃ መሪዎችን ጨምሮም በርካታ የአድማ ብተና አባላት ፋኖን መቀላቀላቸው ተሰምቷል። በአማራ ክልል በርካታ አካባቢዎች በመከላከያ ሰራዊትና በፋኖ ኃይሎች መካከል የሚደረጉ ውጊያዎች ተጠናክረው የቀጠሉ ሲሆን በሸዋ የካራ ቆሬ ከተማን ለመቆጣጠር ከባድ መሳሪያዎችን በመያዝ ከከሚሴና አጣዬ አቅጣጫዎች በመነሳት ጥቃት ለመፈጸም የተንቀሳቀሰው የመከላከያ ሰራዊት ያሰበው ሳይሳካ መመለሱን ፋኖ አስታውቋል። ከከሚሴና ከአጣዬ የተንቀሳቀሰው የመከላከያ ኃይልን አስመልክቶ መረጃው ቀድሞ የደረሰው የአማራ ፋኖ ሸዋ እዝ ባደረገው የደፈጣ ጥቃት ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበት ወደ መጣበት መመለሱን የአማራ ፋኖ ሸዋ እዝ ህዝብ ግንኙነት ክፍል አስታውቋል። ማጌቴ አካባቢ የሚንቀሳቀሰው የኩና አምላክ ክፍለ ጦር በተለይ በካራ ቆሬ አካባቢ ያለው የፕሮፌሰር አስራት ወልደየስ ብርጌድ በሻለቃ አንሙት ዘውድ የሚመራው ዛሬ ካራ ቆሬ ላይ ከፍተኛ የጦር ውሎ ሲያደርግ ውሏል። ይኸውም የጠላት ኃይል ማለቴ ራሱ መከላከያ ብሎ የሚጠራው የብልጽግና ወንበር ጠባቂ ቡድን ከሁለት አቅጣጫ ካራ ቆሬ አካባቢ ተቀምጦ ያለውን ወይም ካራ ቆሬ አካባቢን ተቆጣጥሮ ያለውን የፕሮፌሰር አስራት ብርጌድ ፋኖችን ለመደምሰስና ለመምታት እንቅስቃሴ አድርጎ ነበር። ይኸውም አንደኛው ከአጣዬ አካባቢ እንቅስቃሴ ያደረገው ጀነራል መድፍ ዲሽቃና ሞርተሮችን እና ሌሎች ከባበር መሳሪያዎችን ይዞ ነው የመጣው ወደ ካራቆሬ ማለት ነው።
ሌላው በሌላኛው አቅጣጫ በአካጣይ ከአጠክማ ነው ከቀራቆይ በስተሰሜን አቅጣጫ ማለትም ከኬሚሽና ከጨፋ አካባቢ በጣው እየተጠላታይ እንዲከባበር መሰረዎችን ዘመቶ ካራቆሪ መሃል ላይ አድርጎ አጣጥሚ ስታፍ ይደቶ ካራቆሪ ያለውን የፋኖ ኃይል ለመምታት ነበር እንቅስቃሴ ያሳደርገ የነበረው። የፋኖ ኃይሉ ቀድሞ መረጃ ድርሶ ስለነበረ ቦታ ቦታዎችን በመያዝ ጠላት ኃይል ለከፍተኛ አጣፋ እርምጃ በመውሰድ የጠላት ኃይል በሁለት መጠጫ የመጣውን መጥቶት መልሶታል ማለት ነው። ከዚህ በተጨማሪ ደግሞ በመከተው ማሙ የሚመራው የአማራ ፋኖ ሹዋ ጠቅላይ ግዛት እዝ በዛሬው ዕለት ከረፋዱ 5 ሰዓት ጀምሮ በወገሬና ሞላሌ አካባቢዎች የምኒልክ ክፍለ ጦርና የመሐመድ ቢሆነን ክፍለ ጦር ከፍተኛ ተጋድሎ ማድረጋቸው ተሰምቷል። ከዚህ በተጨማሪ ከትላንትናው በቀጠለ የኤፍራታና ግድም ቀጠና ተጋድሎ ከአጣዬ ወጣ ብሎ በሚገኝ ሞሉ በተባለ አካባቢ በሞርታር የታገዘው ውጊያ መደረጉ የተሰማ ሲሆን ፋኖ ከፍተኛ ድል ማስመዝገቡን አስታውቋል። በወሎ በተደረገ ውጊያ ደግሞ ምሬ ወዳጆ የሚመራው የፋኖ ኃይል ወልዲያ ከተማ አካባቢ ከፍተኛ ጥቃት መክፈቱና ወደ ከተማዋ ዘልቆ መግባቱ ተሰምቷል። የሰሜን ወሎ ዞን መናገሻ በሆነችው ወልዲያ ከተማ ዙሪያ አፍሪኬሪ፣ ጥቁር ውሃ፣ ጦጣ ማደሪያና ጉቡቡ በተባሉ አካባቢዎች ትላንት ምሽት ከባድ ውጊያ መደረጉ ሲሰማ በከተማዋ ዙሪያ በተለይም ደግሞ ከጎንደር በርኬላ በቅርብ ርቀት በሚገኘው በተለምዶ ጉቡ ተብሎ በሚጠራው አካባቢ ከምሽት 1 ሰዓት ጀምሮ ምሽቱን ከባድ ውጊያ መደረጉና ከሁለቱም ተዋጊ ኃይሎች በኩል ከፍተኛ ኪሳራ መድረሱ ተሰምቷል። ጎንደር በር በሚገኘው የወልዲያ ከተማ ሁለተኛ ፖሊስ ጣቢያ ለሁለተኛ ጊዜ ትላንት ምሽት ጥቃት እንደተፈጸመበት የአካባቢው ነዋሪዎች ገልጸዋል። የአማራ ፋኖ በወሎ አሳምነው ክፍለ ጦር አዛዥ ፋኖ ጌታውን ሲሳይ እየተመራ የገባው የፋኖ ሰራዊት በሼክ መሐመድ አላሙዲን ስቴዲየም ያለው ኃይል ላይ ከፍተኛ ጉዳት ማድረሱን እንዲሁም የሰሜን ወሎ ዞንና የወልዲያ ከተማ ከፍተኛ አመራሮች ወደ ሐራ መሸሻቸውን የአማራ ፋኖ በወሎ አሳምነው ክፍለ ጦር ህዝብ ግንኙነት ኃላፊ ንጉሱ አበራም ገልጿል። በጎጃም ደግሞ በርካታ የአድማ ብተና ኃይል አባላት በዛሬው ዕለት የአማራ ፋኖ በጎጃም 5ኛ ክፍለ ጦርን ከነመሳሪያቸው መቀላቀላቸው ተሰምቷል። በዚህም ከደንበጫ በመነሳት 6 የአድማ ብተና አባላት 7 ክላሽ ይዘው ከርተው መውጣታቸው የተሰማ ሲሆን ከእነርሱ መካከል የሻለቃ አመራሮች እንደሚገኙበትም የደረሰ መረጃ ያመላክታል። ከዚህ ጋር በተገናኘ ደግሞ የአማራ ፋኖ በጎጃም ምክትል ሰብሳቢ የሆነው አስረስ ማረዳምጤም ከቀናት በፊት እጅ ለሰጡ የመከላከያ አባላት መልእክት አስተላልፏል። ምክትል ሰብሳቢው ጠበቃ አስረስ ባስተላለፈው መልእክት ፋኖ የመከላከያ አባላት ላይ የበቀል እርምጃ አይወስድም በማለት የገለጸ ሲሆን ነገር ግን ከተማረካችሁ በኋላም አዲስ የፖለቲካዊ ስልጠና እንደሚሰጣቸውም ገልጿል። ቻችሁ በነበራችሁበት ቀጠና እንግዲህ አብዛኞቻችሁ ሰከላ ውስጥ የነበራችሁ ናቸው ለሰማው እኛ ግን ያንን ቂም በእናንተ ላይ እናወራረድ አይደለም ስናገኛ ፈጽሞ እሱን እንዳታስቡት ቂም ልናወራረድ አይደለም ተጋሎ ምናደርገው በሰላም ለሚመጣ የሰላም እጃችን ምንጊዜም ተዘርግቶ ነው የሚጠብቃችሁ በዚህ እርግጠኛ እንድትሆኑ ፈልጋለሁ ብዙዎቻችሁን ከዚህ በፊት በምርኮ ተይዛችሁ ተለቃችሁ ተመልሳችሁ መጣችሁ የተዋጋችሁን አሁንም እየተዋጉ ያሉ አሉ በየቦታው ማውጥ ይችላልላችሁ ከእናንተ ማር ይኖራል በርግጠኝነት ማለት ነው። ከዚህ በኋላ ምን እናደርገው ማከል አለ ወደ ምርኮኛ ማከል ትገባላችሁ አስፈልጊ የፖለቲካ ስልጣና ይሰጣችኋል ወታደራዊ ስልጣና ይሰጣችኋል ለሰላም ዘብ እንድትቆሙ ለህዝብ ልውና ዘብ እንድትቆሙ ሰፊውን ያማራን ህዝብ ለማጥፋት ሳይሆን ሰርታችሁ ለመኖር ምትፈልጉ ካላችሁ ወደ ቤታችሁ ትሸኛላችሁ ምናልባትም ከቆይታችሁ ተነሳችሁ ፋኖን ተቀላቅላችሁ የተሻለ ተጋድሎ እንድታረጉ ትችላላችሁ ይሄን ምናደርገው ማሸነፍ ስለምንፈልግ አሁንም ድጋሚ ማረጋግጥላችሁ በዚህ ምንም ቅንጣት ጥርጣሬ እንዳይገባችሁ ህዝቡ ምትፈልጉትን ነገር ያሟላል ምትፈልጉትን ግብአት ያሟላል እዚህ ያሉ እንቁ ጀግኖቻችን እንደነ መቶ አለቃ ማርቆስ የመሳሰሉ ጀግኖች እጅ ስለወደቃችሁ ጀግና ደግሞ የማረከውን ሰው አይገልም አይረሽም በክብር ይዛል በክብር ያታግላል በክብር ስልጣን አይሰጣል ስለዚህ የሚያከብሩ ጀግኖች እጅ ላይ ነው ያላችሁ። ሰበር ዜና።
የአማራ ፋኖ በጎጃም ሰብሳቢ የሆነው ዘመነ ካሴ በቅርብ ጓዱ ከሄደት እንደተፈጸመበትና ጥቃት እንደተሰነዘረበት ተሰማ። ዘመነ ካሴ በቅርብ ጓዶቹ በተፈጸመበት ክህደት የመከላከያ የድሮን ጥቃት ሰለባ ሳይሆን እንዳልቀረም እየተነገረ ይገኛል። ከሰሞኑ ዘመነ ካሴ እንቀሳቀስበት በነበረው አካባቢ በተደረገ ተደጋጋሚ ጥቃት 4 የግል ጠባቂዎቹ የተገደሉ ሲሆን በህይወት የተረፉት የዘመነ ካሴ የግል ጠባቂዎች ደግሞ የአማራ ፋኖ በጎጃም እንዳሰራቸው ተሰምቷል። ባለፉት 2 ሳምንታት መከላከያ የአማራ ፋኖ በጎጃም አመራሮች ላይ ትኩረት ያደረገ ተከታታይ የድሮን ጥቃት ያደረሰ ሲሆን ጥቃቱን ተከትሎ የአማራ ፋኖ በጎጃም በርካታ አመራሮችን ማጣቱ እየተነገረ ይገኛል። መከላከያ እየፈጸመ በሚገኘው ተከታታይ የድሮን ጥቃት የአማራ ፋኖ በጎጃም ሰብሳቢ የሆነው ዘመነ ካሴን ጨምሮ ብዙዎች የጥቃቱ ሰለባ ሳይሆኑ አልቀሩም የሚሉ መረጃዎች በስፋት እየወጡ ይገኛሉ። ባለፈው ሐሙስና አርብ በሰሜን ጎጃም ሜጫ አካባቢ መንግስት በተከታታይ የፈጸመውን የድሮን ጥቃት ተከትሎ ድምጹ የጠፋው የአማራ ፋኖ በጎጃም ሰብሳቢ የሆነው ዘመነ ካሴ በጥቃቱ ህይወቱን ሳያጣ ወይንም ከባድ ጉዳት ሳይደርስበት አልቀረም የሚሉ መረጃዎች በስፋት እየተሰራጩ ይገኛሉ። የመከላከያ ተከታታይ የድሮን ጥቃትን ተከትሎ ታዲያም በአማራ ፋኖ በጎጃም ውስጥ መንግስት የድሮን ጥቃት እንዲሰነዘር መረጃ የሚሰጡ የዘመነ ካሴ ቅርብ ሰዎች አሉ የሚል መረጃ መውጣት የጀመረ ሲሆን በአማራ ፋኖ በጎጃም አባላት መካከልም ከፍተኛ የእርስ በርስ መጠራጠር መፈጠሩም ተሰምቷል። የአማራ ፋኖ በጎጃም ምንጮቻችን ጉዳዩን አስመልክተው በሰጡት አስተያየት ከሰሞኑ ድምጹ የጠፋውን ዘመነ ካሴን ጨምሮ የአማራ ፋኖ በጎጃም አመራሮች የሚንቀሳቀሱበት ቀጠና በሆነው ሜጫ አካባቢ መንግስት ከ10 ጊዜ በላይ የድሮን ጥቃት መፈጸሙን ገልጸውልናል። አመራሮቹ ቦታ ቢቀያየሩም አሁንም ድረስ እየተከታተሉ ጥቃት እየተፈጸሙባቸው ነው በማለት የገለጹልን ምንጮቹ እየተፈጸመ በሚገኘው ጥቃት ከቀናት በፊት ዘመነ ካሴ እግሩ ላይ ጉዳት እንደደረሰበትና ከዚያ በኋላ ግን እርሱን በተመለከተ ምንም አይነት መረጃ ማግኘት አለመቻላቸው ታውቋል። ከዚህ በተጨማሪ ምንጮቹ አመራሮች ቦታ ቢቀያየሩም ጥቃቶቹ ባለማቆማቸውና ኢላማዎቹ ደግሞ አመራሮችን ማዕከል ያደረገ በመሆኑ ምክንያት በመካከላቸው ሰላይ ይኖራል የሚል ጥርጣሬ ውስጥ መግባታቸውንም አመላክተዋል። ምንጮቹ አክለው አሁን ላይ የአማራ ፋኖ በጎጃ ምክትል ሰብሳቢ አስረስ ማረ ዳምጤ የፋኖ ኃይሉን በጊዜያዊነት እየመራ እንደሚገኝ የገለጹ ሲሆን የአመራሮች አጃቢ ከሆኑት መካከል አንዳንዶቹ መታሰራቸውንም አክለው ገልጸዋል። ለአመታት ግጭት ውስጥ የነበሩ የአማራና የኦሮሞ ብሔር ተወላጆች በፋኖ አማካኝነት እርቅ መፈጸማቸው ተሰማ። በአማራና በኦሮሚያ አዋሳኝ ቦታዎች ላይ የሚንቀሳቀሰው የፋኖ ኃይል በግጭት የሚታወቀውን የወለጋ አካባቢ በኦሮሞና በአማራ ብሔር አባላት መካከል እርቅ እንዲወርድ ማድረጉ ተሰምቷል። ፋኖ ከሌሎች በኢትዮጵያ ከሚገኙ ታጣቂ ኃይሎች ጋር በጋራ ለመስራትና ለመነጋገር ሙከራዎችን እያደረገ እንደሚገኝ ከዚህ በፊት በተደጋጋሚ የሚወጡ መረጃዎች ያመላክታሉ። በተለይም የአማራ ፋኖ በጎጃም በተለያዩ የአማራና የኦሮሚያ ክልል አዋሳኝ ቦታዎች የሚኖሩ ማህበረሰቦችን ለማስታረቅ በማህበረሰቡ ውስጥ የሚገኙና መንግስትን በትጥቅ ትግል ለመጣል ከሚንቀሳቀሱ ታጣቂ ኃይሎች ጋር በጋራ ለመስራት ፍላጎት እንዳለው ከዚህ በፊት በፖለቲካ ዘርፍ ኃላፊው በኩል ማስታወቁ ይታወሳል። ከአማርኛ ቋንቋ ውጪ የሆኑ ወይም ከአማርኛ ቋንቋ ውጪ የሚናገሩ የማህበረሰብ ክፍሎችን እናገኝ የትግላችን አጋርም ናቸው። አብረውንም እየተንቀሳቀሱ ነው። ፕሮፐር የአማራ ክልል በሚባለው ሁኔታ በሚባለው ቦታ ውስጥ በተለምዶ አማራ ክልል ከሚባለው ወይ መንግስት የአማራ ክልል ብሎ ከልሎ ከሰጠው ውጭ ባሉትም መተከልና ወለጋን ጨምሮ ከአማርኛ ቋንቋዎች የሚናገሩ ተዋቂዎች፣ የሰራዊቱ አመራሮች፣ አብረውን እንቅስቃሴ የሚያደርጉ ወገኖቻችን አሉ። እንዲሁም በተለያየ ቦታ እንቅስቃሴ የሚያደርጉ የትግል እንቅስቃሴም ሌላም አይነት የህቡ እንቅስቃሴ የሚያደርጉ ኢትዮጵያ ውስጥ አንደኛ የትግል ፍላጎት ካላቸው ጋር ግንኙነቶች አሉ። ቦታዎችን መጥቀስ ባያስፈልግም፣ ስለዚህ ከነኚህ ኃይሎች ጋር ለመስራት እነኚህን ኃይሎች ለመደገፍ ዝግጁ ነን በእኛ በኩል። በዚህም ከቀናት በፊት የአገው ሸንጎ በሚል በክልሉ ውስጥ ሲንቀሳቀሱ ከነበሩ ታጣቂ ኃይሎች አንድ የሻለቃ ኃይል ጋር በመደራደር በዘመነ ካሴ ወደሚመራው የፋኖ አደረጃጀት እንዲቀላቀሉ ለማድረግ እየተሰራ እንደነበር የሚወጡ መረጃዎች ማመላከታቸው ይታወሳል። አሁን ላይ ደግሞ የአማራ ፋኖ በአማራ ክልልና በኦሮሚያ ክልል አዋሳኝ አካባቢዎች ከሚገኙ የኦሮሞ ማህበረሰብ ጋር እርቅ መደረጉ ተሰምቷል። በዚህም በአካባቢው የሚንቀሳቀሰው የሰንቶም አካባቢ ጦር ከፋኖ ጋር በጋራ ለመንቀሳቀስ መስማማታቸው የታወቀ ሲሆን ስምምነቱ እንደ ትልቅ ድልም ተቆጥሯል።
ከዚህ በፊት በአካባቢው በፋኖስ የሚንቀሳቀሱ ታጣቂዎች በሚፈጽሙት ጥቃትና ዘርፊያ ምክንያት ከፍተኛ ግጭት ተፈጥሮ እንደነበርና በዚህ ምክንያት ደግሞ በህዝቡ መካከል ከፍተኛ መፈራራትና አለመተማመን እንደነበር ተገልጿል። የአማራ ፋኖ በጎጃም ከፍተኛ አመራሮች የአምስተኛ ክፍለ ጦር አመራሮችና የብርጌድ አመራሮች እንዲሁም የአካባቢው ኃይል ባደረገው ጥረት በቡሬ ጎጃምና ወለጋ አዋሳኝ አካባቢዎች ማለትም ሶንቶምና ጣቦና በተባሉ አካባቢዎች የሚኖረው የኦሮሞና የአማራ ማህበረሰብ በፊት የነበሩ ስርዓት ወለድ ቅሬታዎችን በመፍታት በጋራ እጣ ፈንታውን ሊወስን እርቅ መፈጸሙ ተነግሯል። በዚህም በአካባቢው የሚገኘው የአማራና የኦሮሞ ህዝብ መካከል አለመተማመንና ጥል ተፈጥሮ እንደነበርና አሁን ላይ ግን ይህ በማህበረሰቡ መካከል ተፈጥሮ የነበረው አለመግባባት በሽማግሌዎችና በሃይማኖት አባቶች አማካኝነት እርቅ እንዲፈጸም መደረጉ ታውቋል። በእርቅ ዝግጅቱ ወቅት ንግግር ያደረገው የሰንቶም ጦር መሪ የሆነው መቶ አለቃ ስማቸው እንደገለጸው ከዚህ በኋላ በአካባቢው ላይ የፋኖ ኃይል በሰንቶም ላይ ምንም አይነት ጉዳት እንደማያደርስ መግባባት ላይ ደርሰናል ሲል ገልጿል። ዛሬ ሁለቱ ወንድማማች እንዲህ ተገናኝተው ፊት ለፊት እንዲታይ ላደረከው ለእግዚአብሔር ከፍ ያለ ምስጋና ይደረሰው። ማስተላለፍ እንፈልገው አንድ እውነት ግን እቺን ቀን እኛም ስናፍቃት ነበር። ትላንት ሲተዋወቅ ትላንት አብሮ የኖረ ማህበረሰብ ዛሬ ከኛ በላይ እኛን የወለዱ አባቶች፣ እናቶች፣ እህቶች ምንም በማያውቁት ነገር እኛ በመናጠፈው ጥፋት ብዙ አመታትን ለቅሶ አብሮ አይውሉ፣ ማህበር አብሮ አይውሉ፣ ገበያ ሲመጡ እየተሸማቀቁ ከምንም በላይ እኛ ባጠፋነው ጥፋት ተጎጂዎች ሆኖ ስለቆዩ በራሴ ስም ከፍ ያለ ይቅርታ ጠይቃለሁ። ወክዬ የመጣሁትን የጸጥታ መዋቅር ወክዬ የመጣሁትን ትልቅ ማህበረሰብ እነሱን ሁኜ ማረጋግጥላችሁ ከአሁን በኋላ በየትኛውም ትግል ከኋላችሁ ሁኖ ይወጋናል ብላችሁ የምታስቡት ማንኛውም ኃይል ከሰንቶም በታች በቃ አቁሟል። ይሄን አረጋግጥላችኋለሁ። የፋኖ አባላት በአዲስ አበባ ከተማ ጥቃት ለመፈጸም ያደረጉት ሙከራ መክሸፉ ተሰማ። የፋኖ አባላት ከቀናት በፊት በአዲስ አበባ ከተማ ለፈጸም ከመከሩት ጥቃት ጋር በተገናኘ አዳዲስ መረጃዎች እጃችን ገብተዋል። ከቀናት በፊት በአዲስ አበባ ከተማ ኮልፌ ቀራኒዮ ክፍለ ከተማ ለህዝብ ጥቅም ተብለው የተገነቡ መሰረተ ልማቶች ላይ ሆን ብለው ጉዳት ለማድረስ የሞከሩ ግለሰቦች ላይ እርምጃ ወሰድኩ ሲል የአዲስ አበባ ፖሊስ ማስታወቁ ይታወሳል። በዚህም ፖሊስ በዘረፋ ወንጀል ላይ የተሰማሩና በተለይ ትኩረታቸው ለህዝብ ጥቅም ተብለው በተገነቡ የመሰረተ ልማት አውታሮች ላይ ጉዳት የማድረስ ወንጀል ሲፈጽሙ የነበሩ ዘራፊዎችን በቁጥጥር ስር ለማዋል ባደረገው እንቅስቃሴ ጥቅምት 1 ቀን 2017 ዓ.ም ሌሊት ላይ የተኩስ ልውውጥ ተደርጎ እንደነበረም ገልጿል። ፖሊስ አክሎ ወንጀል ፈጻሚዎቹ የመሰረተ ልማት አውታሮችን በመስረቅ ላይ እንዳሉ ፖሊስ ደርሶ አንደኛውን ወንጀል ፈጻሚ በቁጥጥር ስር በመዋል ሁለተኛውን ተጠርጣሪ በቁጥጥር ስር ለማዋል ሲሞክር ተኩስ መክፈቱንና በአንድ ፖሊስ ላይ ከባድ ጉዳት ማድረሱን ጠቁሟል። ግለሰቡ በተደጋጋሚ እጁን እንዲሰጥ ቢጠየቅም ፈቃደኛ ከመሆን ይልቅ በድጋሚ በዙሪያው በነበሩት የፖሊስ አባላት ላይ ተጨማሪ ጉዳት ለማድረስ መተኮሱን በመቀጠሉ ምክንያት እርምጃ እንደተወሰደበት ነበር የአዲስ አበባ ፖሊስ በይፋዊ ትስስር ገጹ በኩል ያመለከተው። ዛሬ ላይ ደግሞ ለመረጃው ቅርበት ያላቸው ምንጮች የተኩስ ልውውጡን በተመለከተ አዲስ መረጃ ለአፕዴት ኢትዮጵያ አድርሰዋል። በዚህም በእለቱ የተኩስ ልውውጥ ከፍተው የነበሩት ተራ የመሰረተ ልማት ዘራፊዎች ሳይሆኑም በፋኖ አባላት በተደራጀ መልኩ ወደ አዲስ አበባ ሰርገው የገቡ ታጣቂዎች መሆናቸውን አመልክተዋል። በዚህም በሐሰተኛ መታወቂያ እየተንቀሳቀሱ እንደነበር የገለጹት ምንጮቹ ግለሰቦቹ በብሔራዊ ደህንነት በኩል ክትትል ሲደረግባቸው እንደነበረም ጠቁመዋል።
ግለሰቦቹ በቀጥታ ከፋኖ ኃይሎች ጋር ግንኙነት እንዳላቸውና የተሰጣቸውን ተልእኮ ተቀብለው እየተንቀሳቀሱ እንደነበረ በቁጥጥር ስር የሚገኘው አንደኛው ግለሰብ መናገሩንም ገልጸዋል። ምንጮቻችን አክለው ጥቃቱ የተፈጸመው በፋኖ እንደሆነ እንዳይገለጽ የተፈለገበት ዋነኛ ምክንያትም በህዝቡ ዘንድ ፍርሃትና ረብሻ እንዳይፈጠር በማሰብ እንደሆነ የገለጹልን ሲሆን አሁን ላይ በአዲስ አበባ ከተማ ውስጥ ተጨማሪ የፋኖ ሴሎችን ለማደን የተጠናከረ ምርመራ እየተደረገ እንደሚገኝም ለሚዲያችን ያደረሱን መረጃም ያመለክታል። ከዚህ በፊት በአዲስ አበባ ከተማ ተመሳሳይ ጥቃት መፈጸሙ የሚታወስ ሲሆን በቦሌ ክፍለ ከተማ ናሁሰናይ አንዳርጌ የተባለው የፋኖ አመራር እና ሌሎች አባላት የከተማዋ ፖሊስ በከፈተባቸው ጥቃት መገደላቸው ይታወሳል። አንቺ አምልጦ ነው አይደል? በኢየሱስ አንቺ ስቶን እየተቆሰው ነው። የአማራ ክልል ፕሬዝዳንት የሆኑት አቶ አረጋ ከበደ ለፋኖ የመጨረሻ ማስጠንቀቂያ በሚል መልእክት መላካቸው ተሰማ። የአማራ ክልል ርዕሰ መስተዳደር የፋኖ አመራሮች አሁን ላይ ያሉበት ቦታ እንደሚታወቅና የመጨረሻ ያሉትን መማራጭም ማቅረባቸው ተሰምቷል። በአማራ ክልል የተቀሰቀሰውን ጦርነት ተከትሎ የክልሉን ርዕሰ መስተዳደርነት ቦታን ያዙት አቶ አረጋ ከበደም በክልሉ የሚገኘውን ጦርነት በድርድር እንዲቋጭ ለማድረግ ሲሞክሩ እንደነበር ይታወቃል። በዚህም የሰላም ካውንስል በሚልና በሌሎች መንገዶች ፋኖን የትጥቅ ትግል ማድረግ እንዲያቆም ለማድረግ በርካታ ስራዎችን የሰሩት አቶ አረጋም አሁን ላይ የመጨረሻ ያሉትን ማስጠንቀቂያ ለፋኖ አመራሮች መላካቸው ተሰምቷል። በዚህም የፋኖ አመራሮቹ በህይወት ለመትረፍ ከፈለጋችሁ ብቸኛ መንገዱ እንደ ኮሎኔል አሰግድ መኮንን እጅ መስጠት ወይንም የሰላምና የድርድር መንገድን መምረጥ ብቻ ነው በማለት አሳስበዋል። አሁንም ወይ እንደ አሰግድ እጅ ተሰጣላችሁ ካልሆነም የሰላምና ድርድር መንገድ ትመርጣላችሁ በሚል ጊዜ ተሰጥቷችሁ ነበር ሲሉ የገለጹት ርዕሰ መስተዳድሩ ይህ መንገድ አላስፈላጊ የሆነ ደም መፋሰስን ከማስቀረቱም በላይ ለአማራ ህዝብ ዘላቂ ሰላምና እረፍት ይረዳል፣ እናንተም ተጸጸታችሁ ህዝባችሁን ለመካስ አብራችሁን ልትሰሩ ትችላላችሁ በሚል ነበር በማለት ጠቅሰዋል። ግዙፍ የተደራጀና ጠንካራ መከላከያ ወይንም መንግስት ስላለ በሚል ብቻ መጀመሪያ አካባቢ የተጠናከረ እርምጃ ከመውሰዳችን በፊት አስቀድሞ በህዝቡ ዘንድ ያለው ግራ መጋባት ማጥራት አስፈላጊ በመሆኑ ምክንያት እንደሆነም አቶ አረጋም ገልጸዋል። ርዕሰ መስተዳደሩ አክለው መከላከያ ጥቂት አቅሙን ብቻ በመጠቀም መሪዎችንም ታጣቂዎችንም ማርኮ ክልሉን ሰላም ማድረግ ቢችልም በተመረጡና በተጠኑ አንዳንድ አካባቢዎች ላይ ጠንካራ ኦፕሬሽን በማድረግ እንኳን የተወሰኑ አመራሮችን ነጥሎ ለማጽዳት ወይንም ለመማረክ አልተሞከረም በማለት ገልጸዋል። ከዚህ በተጨማሪ በሜካናይዝድ ጦር እየተጠበቁ የነበሩት እነ አቦይ ስብሃትን መማረክ እነ አባይ ፀሐየን መደምሰስ የቻለ መከላከያም በቁመ ጠብቀኝ መሳሪያ የሚጠበቅን በኢትዮ ቴሌኮም መስመር የሚገናኝን አመራር መማረክ ወይንም ማጥቃት ቀላል ነው በማለት ተናግረዋል። የሆኑ ሆኖ አሁንም አመራሮች ያሉበት ቦታና ሁኔታ ስለሚታወቅ የተሰጣችሁን እድል ሳይባክን በአግባቡ ተጠቅማችሁ ራሳችሁን ለመታደግ ሞክሩ በማለት የገለጹት አቶ አረጋም ነገር ግን ካፈርኩ አይመልሰኝ በሚል አይ ካላችሁ ግን ለአማራ ህዝብ ማህበራዊ እረፍትና ዘላቂ ሰላም ሲባል አስፈላጊው እርምጃ በሙሉ ይወሰድባችኋል በማለት ማስጠንቀቃቸውን የደረሰ መረጃም አመላክቷል። በማስረሻ ሰጤ የሚመራው የአማራ ፋኖ ህዝባዊ ድርጅት አዲስ ኦፕሬሽን መጀመሩ ተሰማ። አዲሱ የማስረሻ ሰጤ ኦፕሬሽን የአማራ ፋኖ በጎጃም አመራሮች ላይ ያነጣጠረ እንደሆነም ተሰምቷል። ከወራት በፊት የአማራ ፋኖ በጎጃም ሰብሳቢ የሆነው ዘመነ ካሴን ጎጃም ውስጥ እርሱ ከሚመራው የፋኖ አደረጃጀት ውጪ በመሆን የሚንቀሳቀሱ የፋኖ አደረጃጀቶች ላይ እርምጃ መውሰድ መጀመሩ ይታወቃል። በዚህም የአቸፈር ፋኖን የሚመራውን ኮሎኔል ጌታውን መኮንን ላይ ጥቃት መክፈቱ የሚታወስ ሲሆን ከዚህ በተጨማሪ ደግሞ ከአማራ ፋኖ በጎጃም አደረጃጀት ውጪ ሌላ አደረጃጀቶችን የሚደግፉ እንደነ ወግደረስ ጤናው አይነት ጋዜጠኞችን እንዲሁም የፋኖ አስተባባሪዎችን ማሰሩም አይዘነጋም።
ከሳምንታት በፊት ደግሞ የአማራ ፋኖ በጎጃም ሰብሳቢ ዘመነ ካሴ ጎጃም ውስጥ የሚንቀሳቀሰውንና የቀድሞ የትግል ጓዱ የሆነውን ማስረሻ ሰጠን ለማስመታት ታጣቂዎቹን ወደ አባይ ሸለቆ ማዝመቱ የሚታወስ ሲሆን በወቅቱ ከፍተኛ ጉዳት መድረሱንና በሀገር ሽማግሌዎች እንዲሁም በሃይማኖት አባቶች ግጭቱ እንደበረደ መዘገቡ ይታወሳል። አሁን ላይ ደግሞ መከላከያ መጠነ ሰፊ ጥቃት በከፈተበት በዚህ ወቅት በማስረሻ ሰጠን የሚመሩ የፋኖ ኃይሎች በዘመነ ካሴ ቡድኖች ላይ ጥቃት ከፍተው ከፍተኛ ጉዳት ማድረሳቸው ተሰምቷል። በዚህም የማስረሻ ኃይሎች በተለያዩ አካባቢዎች መንገዶችን በመዝጋትና እንቅስቃሴያቸውን በመገደብ ከመከላከያ በኩል ጥቃት የተከፈተበትን የዘመነ ካሴን ጦር ከባድ ጉዳት እንዳደረሱበት የሚወጡ መረጃዎች አመላክተዋል። በዚህ ውጊያ አብዛኛው የስክንድር ደጋፊ የሆኑ የፋኖ አደረጃጀቶች ተሳታፊ መሆናቸውን ያመላከተው የደረሰ መረጃ መከተው ማሙን ጨምሮ ኮሎኔል ፋንታው ሙሐቤና ሀብቴ ወልዴ እንዲሁም እስክንድር ነጋ ድጋፍ እያደረጉለት እንደሆነም የሚወጡት መረጃዎች ያመላክታሉ። ከዚህ በተጨማሪ ደግሞ የወሎ ፋኖ መሪ የሆኑት መሪ ወዳጁና ኮሎኔል ፋንታው ሙሐቤ መካከል ውጊያ መቀስቀሱም ተሰምቷል። የፋኖ አመራር ያዘው አቋም ግትርና መዳረሻውን የማያውቅ በሚል በርካታ አንጋፋ ምሁራን ጭምር ከፍተኛ ትችት ያቀረቡበት እንደሆነ ተሰማ። ፋኖ በአማራ ክልል የትጥቅ ትግል ማድረግ ከጀመረ አንድ አመት ያለፈ ሲሆን ትግሉ ወደፊት ሳይራመድ ነገር ግን ከሁሉም ተዋጊ ኃይል በኩል ከፍተኛ የሆነ ጉዳት እየደረሰ እንደሆነ ይታወቃል። በዚህ የትጥቅ ትግል እንቅስቃሴ በተለይም በአመራሩ ላይ ከፍተኛ ወቀሳ ሲነሳ የቆየ ቢሆንም ነገር ግን በፋኖ አደረጃጀቶች መካከል ያለው አለመግባባትና መከፋፈል ግን ከሌሎቹ ችግሮች ጎልቶ የወጣ ጉዳይ ነው። በዚህም የፋኖ አደረጃጀቶቹ በመካከላቸው የፖለቲካዊ ርዕዮትና የትግሉ መዳረሻን በተመለከተ ልዩነት እንዳላቸው ሲናገሩ እንጂ በትክክል በመካከላቸው ያለው ልዩነት ምን እንደሆነ ሲገልጹም አይስተዋልም። በዚህም በአንዳንዶቹ ዘንድ ፋኖ ለስልጣን ብቻ የሚዋጋና አሁን ላይ ያለው መከፋፈልም የስልጣን ጥመኝነት ያመጣው ችግር እንደሆነ በተደጋጋሚ እየገለጹና ሌሎች ደግሞ ከትግሉ ራሳቸውን እያገለሉ ይገኛሉ። አሁን ላይ ደግሞ የፋኖ እንቅስቃሴን በተመለከተ ከበርካታ ምሁራን ከፍተኛ ትችት እየተሰነዘረ ይገኛል። ከነዚህ መካከል አንደኛው የአዲስ አበባ ዩኒቨርሲቲ የፍልስፍና መምህር የሆኑት ዶክተር ዳኛቸው አሰፋም ፋኖ የሚንቀሳቀሰው ሐሳብ ሳይዝ ነው በማለት በግልጽ ተችተዋል። ይህን ያህል ህዝብን ማንቀሳቀስ የቻሉትም በህዝቡ ላይ እየደረሰ የሚገኘውን ጭቆናና ጥቃት በማጮህ እንጂ የተሻለ ሐሳብ ይዘው አይደለም በማለት የገለጹት ዶክተር ዳኛቸው ነገ ደግሞ ስልጣን ቢይዙ ሌላ ከፍተኛ ችግር መፍጠራቸው የማይቀር ነው በማለትም ተናግረዋል። እኔ ፋኖ ጋር ሐሳብ አለ ብዬ ማለት ነው ገባ ሽፍት ለማካሄድ እኮ ፓራዳይም ዲኖር ይገባል። ሊያነሱ የሚችሉት ጥያቄ ቢነገርኩ የበደል ጥያቄ መድሎ ያድሎው ጥያቄ አለ። ይፍተ ፈልጋለ ታርጌት የመደረግ አይሶሌትድ ለብቻ የመታየት ነገር ይሄ ህዝብ ይስባል እኮ ያንን እየቀሰቀሱት ለምን አደረጉ ይያልኩ አይደለም። በመንግስ በኩል በጣም ሰፊ ክፍተት እኮ አለ ችግር እኮ አለ። አዲስ አበባ አትገቡ ማለትው ምን ማለት ነው? ገባብን ወለጋ ያሁሉ ሰው ሲጨፈጨፍ ዝም ማለት ምን ማለት ነው? ይሄ ብዙ ሰው እንዲያሰባስቡ አድርጎላቸዋል። እኔ ትክክለኛ ኮዝ የለም አላልኩም። ያልኩ ምንድነው እኔ ሐሳብ ግን ወዴት ነው የዘምተው? በመጀመሪያ ሐሳብ ነበር ኢን ፖለቲክስ ሐሳብ መኖር አለበት። ገባብንና ወዴት ነው ይሄንን ህዝብ ድጋፍ ይዘው የምትሄደው? እዛ ላይ ሐሳብ ሾርቴጅ አለ። ከዚህ በተጨማሪ ደግሞ የፋኖ እንቅስቃሴን ከዚህ በፊት በመደገፍ የሚታወቁት ዶክተር ዮናስ ብሩ እንደተናገሩት ፋኖ አሁን ላይ ይዞት እየተንቀሳቀሰ የሚገኘው ሐሳብ ከብሔር ብሔረሰቦች ጋር ከፍተኛ ግጭት ውስጥ የሚያስገባው ነው በማለት ገልጸዋል። በዚህም ፋኖ የራሱ የሆነ የፖለቲካ አጀንዳና ስትራቴጂ እንዲሁም ፍኖተ ካርታ ሳይኖረው እየተንቀሳቀሰ ይገኛል ሲሉ የገለጹት ዶክተር ዮናስ ከዚህ በተጨማሪ ደግሞ ሌላውን የኢትዮጵያ ህዝብ ሳያካትት ወደ አዲስ አበባ ቢገባም ከሌሎች ህዝቦች ጋር ከፍተኛ ወደ ሆነ የእርስ በርስ ጦርነት እንዲገባ ነው የሚያደርገው በማለትም አስረድተዋል። ፋኖ አንድ ሆኖ በሚሊተሪ ደረጃ የፖለቲካ አጀንዳ ሳይኖረው የፖለቲካ ስትራቴጂ ሳይኖረው ፐብሊክ ሪሌሽንስ ሳይኖረው ፍኖተ ካርታ ሳይኖረው ሌላውን የኢትዮጵያ ህዝብ ሳያካትት በአማራነቱ ብቻ ወደ አዲስ አበባ ያመራ
ከኦሮሞ ጋራ ያንዴ ኦሮሞ ውስጥ አሁን የተለያየና የተከፋፈለ መስሎ የሚታይ ሁሉ አንድ ሆኖ ከመንግስት ጋራ ሆኖ መንግስት ብዙ ባለው መስታሪያ ከማራው ጋራ የምትልቅ የሲግሏት ነው የሚነሳው። ይሄንን እናስተካክል በምትልበልብ ጊዜ ኢንተሌክቹዋል ፍብየው ነበር ያስፈልገንም እያለ ልክ እንደ አክቲቪስት በድንግላቱ ቆሞ ሳይተበጅሮ የነበረው። አሁን እየተፈጠረ ያለው ችግር ምንድን ነው? እነዚህ አምስት ምንድን ነው? ስድስት ሰባት የሚሆኑ በአሁኑ ጊዜ በትልልቅ የሚባሉት የፋኖ ኃይሎች ካለምንም የፖለቲካ አጀንዳ ስለሆነ የሚንቀሳቀሱት ካለምንም የፖለቲካ ፕላት ምንድን ነው ስትራቴጂ እና ፍኖተታ ስለሆነ የሚንቀሳቀሱት በዛ ደረጃ ላይ የዛሬ ስድስት ወር የዛሬ አመት ከነበረበት ወርደዋል እንጂ ከፋላል። ለኔ ሪሊ በጣም አደጋ ሁኔታ ነው ያለው። ውድ የአፕዴት ኢትዮጵያ ቤተሰቦች እነሆ ለዛሬ ያዝንላችሁ ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን።